የኢትዮጵያ ሀገራዊ ምክክር ኮሚሽን ከነገ ጀምሮ በአዲስ አበባ በምክክር ሂደት የሚሳተፉ ተወካዮችን ልየታ ሊጀምር ነው ኮሚሽኑ ዛሬ በሰጠው መግለጫ የተሳታፊዎች ልየታ ሂደት እገዛ የሚያደርጉ ተባባሪ አካላትን መለየቱን ገልጿል በአዲስ አበባ ከተማ አስተዳደር ውስጥ የሚገኙ የህብረተሰብ ክፍሎችም በተለያዩ ፈርጆች የሚገለጹ ቢሆንም ለሀገራዊ ምክክሩ መችነት በወረዳ ደረጃ የደቱ ተሳታፊ እንዲሆኑም ተለይተዋል ይህን መግለጫ ተከታተሉ ባልደረባችን ምንችል ይችላል አዘዘው ነው ተጨማሪ መረጃ ለደርሰን እዚህ ስቱዲዮ ይገኛል እንኳን ደና መጣ እንኳን ደና የልየታው ሂደት ምን ይመስላል አላማውስ ነው ከዛ እንግዲህ ኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመ ሁለት አመት ሊሞላው ጥቂት ነው የቀረው እንግዲህ እንደምታውቀው በሀገራችን በተለይ የተለያዩ ሀሳቦች አሉ ልዩነቶች አሉ ልዩነታችን በማጥበብ ሁሉን ህብረተሰብ አካታች የሆነ ውይይት አድርጎ ሀገር ወደ ጠንካራ ዲሞክራሲ ሀገር እንዲፈጠር ጥረት እያደረገ ቆይተዋል ባለፉት ሁለት አመታቶችም የተለያዩ ስራዎችን ሲሰራ መቆየቱ ይታወሳል እንግዲህ ነገ ደግሞ ከነገ ጀምሮ በአዲስ አበባ የተለያዩ የህብረተሰብ ክፍሎች የሚወክሉ ልየታ ሊጀምር መሆኑን ዛሬ በሰጠው መግለጫ አስታውቋል እንግዲህ ኮሚሽነሩ ዛሬ በሰጠው መግለጫ ተሳታፊዎችን ልየታ ሂደት እንዲያግዙ የተለያዩ ተቋማትን እንደዚሁ በተባባሪ አካላት መለየቱ እንደዚ ዛሬ በሰጠው መግለጫ አስታውቋል ከነዚህ መካከል እንግዲህ የኢትዮጵያ ሲቪል ማህበራት ምክር ቤት የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት እንዲሁም የኢትዮጵያ መምህራብ ማህበር የኢትዮጵያ ሀገር አቀፍ የድሮች ማህበር ጥምረት የኢትዮጵያ ሃይማኖት ተቋማት ጉባኤ ና እንዲሁም የወረዳ አስተዳደር በልየታ ሂደቱ ገዛ የሚያደርጉ መሆናቸው እንደዚሁ ታውቋል ተባባሪ አካላት መሆናቸው እንደዚሁ በመግለጫው አስታውቋል መግለጫውን የሰጡት የኮሚሽኑ ኮሚሽነር ሂሩት ገብረስላሴ ናቸው እሳቸው እንግዲህ በአዲስ አበባ ባሉ ወረዳዎች የህብረተሰብ ክፍል ተወካዮች ልየታ በሁሉም የተለያዩ ምዕራፎች እንደዚሁ እንደሚከናወን ነው ያስታወቁት በመጀመሪያው ምዕራፍ እንግዲህ ሁለት ምዕራፎች ናቸው የተለዩት በዚህ ሂደት የመጀመሪያው ምዕራፍ በተሳታፊዎች ልየታ ሂደት ላይ እገዛ ለሚያደርጉ ተባባሪ አካላት ስልጠና እንደሚሰጥ ነው ስልጠናውም ለሶስት ቀናት እንደሚቆይ እንደዚሁ ታውቋ ላይ ለኢየሱስ ሁለተኛው ምዕራፍ ደግሞ ኮሚሽኑ የተሳታፊዎች ልየታን በመምራትና በማስተባበር ውጤታ ማነቱን ይከታተላል ነው ያሉት በተለይ በመግለጫ እሳቸው ያነሱት በሁለተኛው ምዕራፍ ምን ምን ተግባራት አሉ የሚሉትን በመግለጫቸው አንስተዋል እሱን ተከታትለን እንመለስ የተሳታፊዎች ልየታን በመምራትና በማስተባበር የሂደቱን ውጤታማነት ይከታተላል ኮሚሽኑ ይህንን የሚያከናውነው በከተማ መስተዳድሩ ስር ከሚገኙ 119 ወረዳዎች የተጣጡ የተለያዩ የህብረተሰብ ክፍል ተወካዮችን በማስመረጥ ሲሆን ተመራጮቹም በአጀንዳ ማሰባሰብ ሂደት ና በዋና ምክክሩ የሚሳተፉ ተወካዮቻቸውን እንዲመርጡ በማድረግ ነው እንግዲህ በአዲስ አበባ ከተማ ቀደም ሲል እንደሰማ ነው 119 ወረዳዎች አሉ በእነዚህ ወረዳዎች ውስጥ የሚገኙ የህብረተሰብ ክፍሎችን የሚወክሉ ሰዎችን ለመምረጥ እንግዲህ ለሀገራዊ ምክክሩ አመችነት ሲባልም በወረዳ ደረጃ የሂደቱ ተሳታፊ እንዲሆኑ እንደዚሁ ተለይተዋል ነው ያሉት በሀገራዊ ምክክር ሂደት እስካሁን የተለዩ ችግሮችን በማስተካከል በአዲስ አበባም ከሌሎች ክልሎች በተለየ መልኩ በተለይ ተሳታፊዎችን ለማካተት እንደዚሁ ተሞክሯል ከሌሎች ክልሎች ላይ ሲሰራ እንደነበረው 5ሳ ነበር አሁን ግን በእያንዳንዱ ቀደም ሲል በጠራዋቸው አስር አስር እንዲሆኑ ይሰራል ነው ያሉት አስር አስር ተወካዮች ይኖራሉ ነው የተባለው እንግዲህ በአዲስ አበባ ከተለያዩ ሲቪክ ማህበራት ተቋማትና ግለሰቦች እንደዚሁ ተሳታፊ እንዲሆኑ ይሰራል ነው ያሉት ከየትኛውም ተቋም እንደሆነ በመግለጫው እንደዚሁ አንስተዋል እነዚህ ተቋማት ማንማን ናቸው የሚሉት በተለይ ተፈናቃይ የሆኑትን የህብረተሰብ ክፍሎችን ለማካተት ዚሁ ጥረት ተደርጓል መምህራን ማህበርን ሴቶችን እንደዚሁም ሌሎች ሲቪክ ማህበራትን እንደዚሁ አንስተዋል በመግለጫው ማን ማን ተሳታፊ እንደሆኑትም እሳቸው የተናገሩት አለ የሃይማኖትና የማህበረሰብ መሪዎች ሴቶች መምርሃን የመንግስት ሰራተኞች የግል ዘርፍ ተቀጣሪ ሰራተኞች የንግድ ማህበረሰብ አባሎች ወጣቶች እድሮች በባህልና በሙያቸው ምክንያት የተገለሉ የህብረተሰብ ክፍሎችና ባሉበት አካባቢ ተፈናቃዮች ናቸው እንግዲህ በምክትል ዋና ኮሚሽን በዋናነት ካነሱት መካከል ያው ይህን ሂደት በዋናነት ኮሚሽነሩ እንደሚመራው ከሌሎች ደጋፊ አካላት ቀደም ሲል ያነሳዋቸዋሉ የሲቪክ ማህበራትን ጨምሮ የሃይማኖት ተቋማት የፖለቲካ ፓርቲዎችን በማስተባበሩ ሂደት ላይ እንደሚሳተፉና ኮሚሽነሩ ምራሱ በጥብቅ ሂደት እንደሚከታተለው ነው ከዚህ በተጨማሪ ደግሞ ሂደቱ አካታችነት ግልጽነት እንዲኖረው አሳታፊና ተአማኝነትም እንዲኖረው እንደዚሁ በስፋት ይሰራል ነው ያለው እንግዲህ ሁሉም የህብረተሰብ ክፍል ደግሞ በተለይም የአዲስ አበባ ነዋሪ የበኩልን አስተዋጽኦ እንዲያወጣ እንዲሁም ደግሞ ማስተዋጽኦ እንዲያበረክት እንደዚሁ ጥሪ ቀርቧል ለሀገር ይበጃ የሉ ሀሳቦችንም እንደዚሁ በተወካያቸው አማካኝነት እንዲቀርብ እንደዚሁ ጥሪ አስተላልፈዋል ከመግለጫው በኋላ እንግዲህ ከጋዜጠኞች በርከት ያሉ ጥያቄዎችም እንደዚሁ ተነስተዋል በኮሚሽኖር ውስጥ ያሉ የስራ ሀላፊዎችም እንደዚሁ ምላሽ ሰጥተዋል ሀይለ ኢየሱስ ከተነሱ ጥያቄዎች መካከል እንግዲህ ኮሚሽነሩ በ ከመንግስት ጣልቃ ገብነት ምን ያህል የጸዳ ነው የሚሉ ሀሳቦች እንደዚሁም ተነስተዋል ከተቋቋመ ጀምሮ እስካሁን ምን ምን ስራዎችንም ሰራ የሚሉና የተባባሪ አካላት ተሳትፎ በምን መልኩ መሆን አለበት በተለይ ራሳቸውን ይህ ተባባሪ ተብሎ የተለዩ ቀደም ሲል ያነሳቸው ተባባሪ ናቸው ሲባል ኮሚሽነሩን ስራውን ሊያስቆሙትና ሊያጓትቱት አይችልም ወይ የሚሉ እንደዚሁ ጥያቄዎችም ተነስተዋል ሀይለ ኢየሱስ ለእነዚህም ጥያቄዎች በርከት ያሉ ምላሾች ተሰጥተዋል በዋናነት የብዙ ፍላጎትና የሀሳብ ልዩነቶች በሀገሪ አለ በሀገር ውስጥም እንደ መነሻም ኮሚሽኑ ሲቋቋም ችግሮች መኖራቸው የተለዩ ናቸው ና እነዚህን ችግሮች ከስር መሰረቱ ለማጽዳት ሁሉም የህብረተሰብ ክፍል አካታች ለማድረግ ጥረት እየተደረገ ነው ከዚህ ቀደም በዚህ ሂደት ላይ ተሳታፊ ላለመሆን ጥረት ያደረጉ የተፎካካሪ የፖለቲካ ፓርቲዎችንም እንደዚሁ ለማካተት ጥረት አድርጓል ኮሚሽነሩ ኮሚሽኑ አጠቃላይ ተቋም በመገንባት ሂደት ነው ያሳለፈው በአጭር ጊዜ ውስጥም ለውጥ ይመጣል ተብሎ ባይታሰብም በሂደት ለውጥ ለማምጣት ጥረት እያደረገ መሆኑን ነው ያነሱት በፖለቲካ ባህል የተገለሉ የህብረተሰብ ክፍሎችንም እንደዚሁ ለማካተት ጥረት ያደረገ ነው ከተሳካ ደግሞ በመጪው ጥር ወር ላይ አጠቃላይ ሀገራዊ ምክክር ኮሚሽን ሀገራዊ ኮንፈረንስ ይካሄዳል ሲሉ መግለጫው እንደዚሁ በመግለጫው ምላሽ የሰጡ የስራ ኃላፊዎች በኮሚሽን ውስጥ ያሉ እንደዚሁ ሀሳባቸውን አንስተዋል እንደው ምናልባት የምንችል በዋነኛነት ይሄ ሀገር የምክክር ኮሚሽን አካታች እንዲሆን ይጠበቃል ኢንክሉሲቭ ዲያሎግ ነው የሚባለው እና እዛ ላይ ለየታው ሂደት ላይ ግልጽነት ለመፍጠር መግለጫ ጥሩ ነው ነገ ሄደቱም ደግሞ በተከታታይ መዘገብ እንዳለብን ይሰማኛል አዎ ከነገ ጀምሮ እንግዲህ ለተከታታይ 3 ቀናት በአዲስ አበባ እንደዚሁ በጊዮን ሆቴል ወደ መቶ የሚሆኑ የብርሰብ ተወካዮች ናቸው ተብሎ የተለዩ ስልጠና ይሰጣለ 3 ቀን እነዚህን አካታች ለማድረግ ደግሞ ቀደም ሲል ጻቸውም ሲያነሱት እንደነበረው የተለያዩ የብርሰብ ክፍሎች ናቸው የሚሳተፉት ሴቶች እንዲሁም ደግሞ ለየት ያለው ደግሞ ከሌሎች ክልሎች በተለየ መልኩ ተፈናቃዮችም እንደዚሁ ይካተቱበታል የተባለው ነውና ይህም ለአንዱ አካታችነት ነው ከዛ ውጭ የፖለቲካ ፓርቲዎች በተለይ ተፎካካሪ ፓርቲዎች እንደዚሁ ይሳተፋሉ ተብሏል እንግዲህ አካታች እንዲሆን ታማኝነት እንዲኖረው ኮሚሽኑ የተለያዩ ባለሙያዎችንም እንደዚሁ ቀጥሮ በተቋም ደረጃ እየተንቀሳቀሰ እንደሚገኝ በመግለጫው ተነስቷል አይለየስ ምን